የፈረሰው ቃል ኪዳን እስክንድር ታላቅና ብቸኛ የምድራችን ኃያል ንጉስ ለመሆን ባደረበት ጉጉት እየተመረ ዓለምን እንደ ሰማቅልጦና እንደ ገልገልቅጦ ለመግዛት ካካሄዳቸው ጦርነቶች ባንደኛው ኃያሉን የፋርስ ንጉስ ዳሪዮስን ድል ነስቶ የምስርን ግብጽ ማለት ነው ምድር በመዳፉ አስገባ። ህልሙና ግቡ ሩቅ የሆነ ወጣቱ ንጉስ በጨበጠው ወታደራዊ ድል ረክቶ ከቶንም እፎይ ብሎ አልተቀመጠም። የዓለምን የገዥነት ሉል በእጁ እስኪጨብጥ ርካቡንም በእግሩ እስኪቆነጥጥ ረፍት ላይኖረው ምሎ ተፈጥሟልና ግዛቱን ከምስር በስተደቡብ ወዳለው ሀገር ለማስፋፋትና አባይን ከምንጩ ለመቆጣጠር አይኖቹን ንግስት ህንደኬ ሁለተኛ ዳግማዊት ህንደኬ በምትገዛው የአበሻ ምድር ላይ ጣለ። የወረራ ዝግጅቱን አጠናቆ ምታነጋሪት ክትት ሰራዊቱ ማለት ታጠቀ። በጭንቅላቱ የራስ ቁር የደፋ በደረቱ ጥሩር የለበሰ በእግሮቹ የናስ ገንባሌ ያጠለቀ እልፍ አላፍ ሰራዊቱን ፊታቸውን ፀሐይ ወደ አጠየማቸው ህዝቦች ምድር ወደ አቢሲኒያ ለማዝመት አሰለፈ። ሰራዊቱም የጀመረበትን ዕለት በጉጉት ሲጠብቅ ወረራው ከመካሄዱ በፊት ጠቃሚ መረጃ ማሰባሰብ አስፈላጊ ሆኖ ተገኝቷል በሚል መረጃም ያጠናክር የሰላይ ቡድን ወደ አበሻ ሀገር በማሰማራት ዘመቻውን ላልተወሰነ ጊዜ ማዘግየቱን ድንገት ይፋ አደረገ። እስክንድር በቀደመው የጦር ሜዳ ውሎ ስመጥር በመሰኘት ወደር የለሽ ጀግንነቱ ከአጥናፍ አጥናፍ የናኘው ይህ ንጉስ በወታደራዊ አቋሟ ዚግቢ የማትባለውን አቢሲኒያን በኃይል አንበርክኮ ለማስከበር ለምን እንዳመነታ፣ እንዲህ አይነቱን ያልተለመደ ጥንቃቄ ለምን ለማድረግ እንደተገደደ የጦር አበጋዞቹን ጨምሮ ለአብዛኛዎቹ እንቁቅልሽ ከመሆን አልፎ በሰራዊቱ መካከል የተለያዩ ግጭቶች ክርክሮችና ምላምቶችን አስነሳ። እስክንድር ምድራችን ካፈራቻቸው ድንቅና ታላላቅ ፈላስፎች አንዱ የሆነው የዝነኛው አሪስጣጣሊስ ተማሪ የጠቢቡ ዲዮጋን የልብ ወዳጅ መሆኑን አትርሳ ይላል አንዱን። ታዲያ ዘመቻውን ከማስተጓጎል ጋር ምን ያገናኘዋል ይጠይቃል ሌላው። በሚገባ ይገናኛል እንጂ አየህ፣ እስክንድር ፍልስፍናና ታሪክን ጠንቅቆ የሚያቅሰው መሆኑን አትዘንጋ። ከጥንታውያኑ የግሪክ ጠቢባን በተለይም የታሪክ አባት በመባል የሚታወቀው ሄሮዶቶስ አስተዋዮቹ የአበሻ ህዝቦች በማለት እያወደሰ የጻፈውን ሌላው ባለቅኔም ሆሜርም ጥፋት የማይገኝባቸው ዝርያዎች በማለት ስለ አበሻ ህዝቦች ጨዋነትና ስለ ሀገራቸው ውበት አሳምሮ የተቀኘውን ቅኔ ሳያነብ ወይም ሳይሰማ አልቀረም። አልገባኝም፣ ይህ እንዴት አድርጎ ነው ወረራውን ለማዘግየት ምክንያት የሚሆነው? በደንብ አድርገህ አድምጠኝ እስክንድር። እነዚህ እጅግ የሚያደንቃቸው የሀገሩ ሊቃውንት የወደዷቸውን ያከበሯቸውንና የመጎሳቸውን ህዝቦች ገስግዞ ሄዶ በኃይል ወሮ ማስከበሩን ህሊናው በእጄ ላይ ለው ይችላል። አሁንም ጥያቄ አልተመለሰም። የመጀመሪያው ሀሳብ ሰጭ ነበር። እስክንድር የጥንታዊ ግሪክ ሄሌኒክ ስልጣኔ ተምሳሌት የሆነውን የአይነ ስውሩን ባለቅኔ የሆሜርን ድርሰት ኢሊያድና ኦዲሴን እጅግ ከማፍቀሩ የተነሳ በቃሉ እንደሚወጣው ሰምተሃል የሚል ግምት አለኝ። ኢትዮጵያ የአማልክት የተቀደሰች አገር፣ ሰማይ ጠቀስ ተራሮቿ፣ ውብና ማራኪ የሆኑት መስኮቿና ጅረቷ፣ ከኦሎምፕስ ተራራ ቀጥሎ የአማልክቱ መናኸሪያ የመዝናኛ ስፍራቸው መኖሪያቸው ስለመሆኗ ሆሜር የተረከውን እስክንድር አያውቅም ማለት ዘበት ነው። እና ይችን የአማልክቱ ተወዳጅ ምድር ወሮ ማስከበር እነሱን የሚያስቆጣ ምናልባትም ለክፉ ቅጣት የሚዳርግ እንዳይሆንበት በመስጋት ግዛቲቱን ሰላማዊ በሆነ ዘዴ በሰላዮቹ በኩል እጁ የሚያስገባበትን መንገድ ለመዘየድና ጊዜ ለመግዛት ያደረገው ነው ብሎ መጠርጠሩ ለእውነት የቀረበ ይመስላል አለ የመጨረሻው ተናጋሪ። እውነተኛው ምክንያት እስከ ዛሬ በውል ባይታወቅም እስክንድር ግን ለተልእኮ የሚፈልጋቸውን ጥቂት ሰዎች መርጦ በመንግሥት ልዑካንነት ሽፋን ወደ አቢሲኒያ ምድር ያሰማራል። የልዑካን ቡድኑ አባላት የአበሻን ምድር ከረገጡበት ዕለት አንስቶ በየደረሱበት የታላቁ እስክንድር መልእክተኞች መሆናቸውንና
ለመታመኛነትም ከንጉሳቸው ለንግስት እንደኪ ሁለተኛ የተላከውን ጦማርና ልዩ ልዩ ገጸ በረከቶች በየኬላው በማሳየት ቆራት ጉዞ በኋላ እክል ሳይገጥማቸው ከንግስቲቱ ቤተ መንግስት ደረሱ። ከንግስቲቱ ልፍን ቀርበው እጅ በመንሳት ንጉሳቸው ለሀገሯ ለመንግስቷና ለንግስቲቱም ያለውን አክብሮት ለመግለጽ የሰደዳቸው መሆኑን ለማውሳት ስለ ክብሯ የተላኩትን ልዩ ልዩ ገጸ በረከቶችን አቀረቡ። ንግስቲቱም ገጸ በረከቱን አመስግና መቀበል ለእንግዶቹ ክብር ታላቅ ግብዣና መስተንግዶ አደረገችላቸው። ህይወት ውደቷን ቀጥላለች። ልዑካኑም ተልኳቸው ለማሳካት ደፋቀና ማለት ይዟል። ትጀመር አንስቶ የልዑካን ቡድኑ አመጣጥ ጥርጣሬ ያሳድርባት ንግስት እንደኬም እንግዶቹ ከሀገራቸው ከመነሳታቸው አስቀድሞ በደረሳት ፍንጭ ሳቢያ ከነሱ ጋር በተገናኘችባቸው አጋጣሚዎች ሁሉ የሁለቱን እትማማች ሀገሮች የወደፊት ግንኙነት ምን መልክ መያዝ እንዳለበት በማንሳት የሚሰነዝሩትን አስተያየትም በጥንቃቄ እያዳመጠች ድብቅ የሆነውንና እውነተኛውን ዓላማቸውን ለማወቅ ጥረቷን ቀጥለች። በንግስቲቱና በልዑካኑ መሃል ያለው ግንኙነት እየዋለ ሲያድር መልካም የወዳጅነት መንፈስ ይታይበት ጀመር። በዚህ መሃል የቴጌቱ ቀልብ መልከ መልካም በሆነውና ደልዳላ ቁመና ባለው አንድ ወጣት ልዑክ ላይ ያርፋል። ወይታቸው ወቅት አይኖቿን ከዚህ መልከ መልካም ወጣት ልዑክ ላይ አትነቅልም። አንደበተ ርቱዕነት ያሳቡ ጥልቀትና ምጥቀት ግርማ ሞገስ ያጎናጸፈው ፍጹም አይርጋታው ወይታቸው መረርና ከረር ማለት ሲጀምር ውጥረቱን ለማርገብ ጣል የሚያደርገውና ሁሉንም ሰው በሳቅ የሚያፍለቀልቅበት ለዛው ይቀሉ እንዲያው ሁለንተናው ተወዳጅ ነበርና ዞትር ከፊቷ ባይለይ ምርጣለች። አንዳንዴ ወዳለበት ስፍራ ሄዳ ለማውጋት ታስብና መልሳት ተዋለች። ሰርክ ከርሱ ጋር ብቻዋን ሆና መተዋጋበትን አጋጣሚ በልቧ ታሰላስላለች። ተመኝታም አልቀረ ከለታት ባንዱ ቀን ብቻው ልታነጋግረው እንደምትፈልግ መልክተኛ ልካበት እልፍኛው አቀረበ። ወጣቱ ልዑክ ከንግስቲቱ ትይዩ ተቀምጦ ከወርቅ በተሰራ ዋንጫ የቀረበለት ወይን ጠጅ አንድ ሁለት ጊዜ ተጎንጭቶ ካጣጣመ በኋላ ድንገት ንግስቶይ በማለት ንግግሩን ጀመረ። እዚህ ቤተ መንግስት እግሬ ከረገጠበት ስለታንስቶ የወይን ጠጅ ካፌ ተለይቶ አያውቅም። ይሆነ ሆኖ ይህን የዛሬውን አይነት የወይን ጠጅ ጣም የሚስተካከል ፈጽሞ አላጋጥመኝም። እንዲህ አይነት ግሩም ጣም ያለው ወይን ጠጅ በጌታዬ በታላቅ እስክንድር ቤተ መንግስት እንኳን ተጥሎ አይቼ አላውቅም። በእውነት የተለየ ነው ከመዓዛው የጣሙ አለ በከፍተኛ አድናቆት። የቀረበልህ የወይን ጠጅ ባዘቦቱ ቀን በቤተ መንግስቱ የሚጠጣው የወይን ጠጅ አይነት አይደለም። የሃያና የሰላሳ ዓመት ዕድሜ ያለው እጅግ በጣም የበሰለ ለተመረጡ እንግዶች ብቻ የሚቀርብ አይነት ነው። እውነትህን ነው ማዛውም ሆነ ጣሙ ወደር የለውም በማለት የጀመረችውን በፈገግታ የታጀበ ንግግር በመቀጠል ይልቅስ ዞት የሚገርመኝን ነገር ላጫውት። በተፈጥሮ ብዙ ነገሮች በቆዩ ቁጥር ያረጃሉ፣ ይበላሻሉ። ምግብ ይሻግታል፣ ጣዕም ያጣል፣ ልብስም ይነጥባል። እድሜ እየገፋ ሲሄድ ውበትም ይረግፋል። ውሎ ባደረ ቁጥር ለዛና ጣዕሙ እየጨመረ የሚሄደው የወይን ጠጅ ብቻ መሆኑ አይገርምህም? ወጣቱ ልዑክም ራሱን በመነቅነቅ ብቻ ባቀረበችው ሐሳብ መደነቁን ገለጸላት። ለመሆኑ እስክንድር የወይን ጠጅ ይወዳል? ትትል ጠየቀች፣ የጀመሩት ጨዋታ እንዳይቋረጥ። ንግሥት ሆይ እስክንድር የወይን ጠጅ ይወዳል ማለቱ ተራ ይሆንብኛል። ለወይን ጠጅ ያለው አድናቆትና ፍቅር የተለየ ነው። ይህንንማ ቢቀምስ ምን እንደሚል አላቅም
ምን ችግር አለ? ይዘለት ይላልሃ? ንግስቶይ በማን ድሌ ጌታዬ እንዲህ አይነቱ ልዩ የሆነ የወይን ጠጅ ከዚህ ቀደም ቀምሶ እንደማያቅ በአምላካችን በዚህ ስም እምልልሻለሁ። ይዤለት ብሄድ ደስታውን አይችለው አለና ለትትና ያህል ከተቀመጠበት እንደመነሳት ብሎ ምስጋናውን አቀረበ። ይህን ያህል የግል ፍላጎቱንና ስሜቱን የምታክ ከሆነ የቅርብ ባለሟሉ ነህ ማለት ነው አለች አስተያየቱን ለመስማት መጓጓትም ጀመር። አዎ ንግሥት ሆይ ጌታዬን ከኔ የሚቀርበው የለም። ስሜቱን በሚገባ አውቃለሁ። ከኔ የሚደብቀው ምስጢርም የለም። አሁን ለምሳሌ እዚህ ቤተ መንግሥት በቆየሁበት ጊዜ ጌታዬ እጅግ አድርጎ ሊያደንቃቸው የሚችላቸውን ሁለት ነገሮች አስተውያለሁ። ምንድን ናቸው? ቀደም ሲል እንደጠቀስኩልሽ አንደኛው ይህ የወይን ጠጅ ነው። ሁለተኛ አንጠልጥሎቶ ንግሥቲቱ ለመስማት ያላት ጉጉት እየናረ በመሄዱ ትግስታታ ጨረሰው እንጂ ንግሥት ሆይ ካፍ የወጣ አፋፍ እንደሚባለው መጀመሪያውኑ ባልተናገርኩ ይሻለኝ ነበር። አሁንም ምናልባት የምሰጠው አስተያየት አንቺን የታላቋን የሀበሻ ንግሥት ክብር መዳፈር እንዳይሆንብኝ ይፈራለሁ እያለ ባይኑ ተማጸነ። ግድ የለም አትስጋ። እንግዲያውስ አስቀድሜ ከአንቺ ከንግሥት መቤቴ ስለ ድፍረቴ ታላቅ ይቅርታንና ምሕረትን ለምናለሁ በማለት ከተቀመጠበት በመነሳት ግንባሩ መሬት እስኪነካ ለጥ ብሎ እጅ ከነሳ በኋላ እውነት እውነት ልሻለሁ ጌታዬ ውበትን የማድነቅ ልዩ ተሰጥኦ የታደለ ንጉሥ እንደሆነ በሚገባ አውቃለሁ። ነገር ግን እስከ ዛሬ ከጌታዬ ዓይን የገባች ሴት ያለች አይመስለኝም። እንዴት እንደምገልጸው ይቸግረኛል። ጌታዬ እስክንድር በዚች ዓለም ከአፍሮዳይት ቀጥሎ በውበቷ ሊማረክባት የምትችል የደም ግባት ያላት ሴት ያየሁት እዚህ ሀበሻ ሀገር በተለይም እዚሁ ቤተ መንግሥት ውስጥ ነው አለ። ንግሥቲቱ ባነጋገሩ እጅግ አድርጋ ብትደነቅም ምላሽ አልሰጠችውም። ወዲያውኑ ቤተ መንግሥቱን በእግረ ሕሊናዋ ትቃኝ ጀመር። የመሳፍንቱን የመኳንንቱንና የሹማምንቱን ሚስቶችና ሴት ልጆች በዙሪያ የሚገኙትን ቆነጃጅት ከመቅጽበት አስሳ ስጨርስ የቷ አትሆን እስክንድርን መማረክ የምችለው አለችና ድንገት ቅናት ቢት የተሰማት። ንግሥት ሆይ አነጋገሬ ለበጣ አይደለም የምሬን ነው። በበኩሌ የእስክንድርን ዓይንና ልብ እንደምታሸንፍ እርግጠኛ የሆንኩባት ሴት ብትኖር አንቺው ንግሥት መቤቴ ብቻ ነሽ። እቴጌቱ ጆሮዋን ማመናቃታት የታላቁን እስክንድር ልብ የሚያማልሉ በት ስለመታደሏና ውዳሴውንም ከዚህ ከልቧ ከፈቀደው መልክ መልካም ወጣት አንደበት መስማቷን እያሰበች በሐሴት መናጥ ያዘች። በዚህም አንደበቷ ስለተሳሰረ መልስም አስተያየትን መስጠት ተሳናት። በሰራ ከላቷ የተሰራጨውን ይህን የደስታ ስሜት ልትሸሽገው ትሞክርም ገጽቷ እያሳበቀ አስቸገራት። ሀፍረት ቢጤ ስለተሰማት በፊቷ የተቀመጠውን ዋንጫ አፈፍ አድርጋ በመጎንጨት ስሜቷን ለመግራት ሞከረች። በመሃል ዋናው የእልፍኝ አስከልካይ ወደ ንግሥቲቱ እልፍኝ ገብቶ እጅ ከነሳ በኋላ መኳንንቱ፣ ሹማምንቱና የልዑካን ቡድን አባላት እንደ ወትሮ ወደ ዙፋን ቀርበው ንግሥቲቱን እጅ የሚነሱበት ሰዓት መድረሱንና ይኸውም ፈቃዷ ይሆን ዘንድ ለመጠየቅ መሆኑን ገለጸ። ንግሥቲቱም ወለሉን ትኩር ብላ እያየች ላፍታ ቆይታ ሁሉንም እንዲያስገባቸው ትእዛዝ ሰጠች። የእጅ መንሳቱ ስነ ስርዓት እንዳበቃ ሁሉም በየማዕረጉና በየደረጃው ስፍራ ስፍራውን እንደያዘ ንግሥት እንደኬ ድንገት ድምጿን ከፍ አድርጋ
በኔ እምነት እስክንድር ሀገሬ ላይ አይኑን የጣለ ይመስለኛል አለች ፊት ለፊቷ የተቀመጠውን መልክ መልካም ሁሉ ከአይኖች እያየች ያልተጠበቀውን ሀሳብ በመሰንዝሯ የተገረመ ወጣት ሉክ እንደምንም ሀሳቡን አሰባስቦ እጅግ የተከበርሽው ግርማዊት ሆይ እውነት እውነት ልሻለሁ ንጉሳችን ግዛቱን ከምስር በስተደቡብ የማስፋፋት ዓላማም ሆነ ፍላጎት ጨርሶ እንደሌለው ላረጋግጥልሽ ወዳለሁ አርና ተመልሶ ተቀመጠ እስክንድር መላውን ዓለም ለማንበርከክ ወደ ኋላ ማይልና እረፍት የለሽ ሰው መሆኑን አሳምሬ አውቃለሁ እኮ ንግሥት ሆይ እኔም በዚህ አስተያየትሽ ሙሉ በሙሉ እስማማለሁ ወጣቱ ሉክ መለሰ በእውነቱ ጨዋነት ለጎደለው አነጋገሬ ይቅርታ እየጠየቅኩ ንጉሳችሁ ልቡ ንብሪት የደፈነ ይመስለኛል ይህን ለማለት ያስደፈረኝ ትላንትና እንደ እርሱ ታላቅና ኃያል የነበረው የፋርሱ ንጉሥ ዳሪዮስ እርቅ እንዲወርድ ያቀረበውን ጥያቄና ተማጽኖ ውድቅ አድርጎበታል ዳሪዮስ እኮ የቀን ጎደሎ ሆኖበት እንጂ በዘመኑ እጅግ የተፈራና የተከበረ ገናና ንጉሥ ነበር እስክንድር ግን ይህንን ከቁብ አለመቅጠሩንና ተማጽኖውን አለመቀበሉ እጅግ አሳዝኖኛል ግርማዊት ሆይ ንጉሳችን የዳሪዮስን የእርቅ ጥያቄ አልተቀበለው በእብሪት በጥላቻና በንቀት ተነሳስቶ አይመስለኝም በቂ ምክንያት ነበረው ይህን እዚህ አላነሳውም ለማንኛውም ፍርዱን ለጊዜ ትተን ይልቅ በሀገሮቻችን መካከል ወደፊት ስለምንመሰርተው መልካም ግንኙነት ብንነጋገር እመርጣለሁ በእኛ በኩል ቀደም ሲል ስለ ተልእኳችን ለታላቋ ንግሥት እንደገለጽ ነው ወዳጅነታችንን እንደምናጠናክር ልናረጋግጥልሽ እንወዳለን የምትነግረኝ በሙሉ እውነቱን ለማድረስ ወስ የታሰበ ማስመሰያ አይደለም እያልከኝ እንዳይሆን ግርማዊት ሆይ እውነቱን እየተናገርኩ መሆኔ ብታምኝ እጅግ በጣም ደስ ይለኛል በአገርሽ ላይ አንጃቦ የነበረውን የፋርስን ወረራ ያገሸፈው እኮ እስክንድር ነው እስክንድር በሥልጣንሽም ሆነ ጸንቶ በቆሞ ግዛትሽ ላይ በጭራሽ ስጋት እንደማይሆን ደግሜ ላረጋግጥልሽ እወዳለሁ እየሰጠኸኝ ያለው ተስፋና ቃል ኪዳን ምናልባትም ግዛቴን ለመውረር በቂ የዝግጅት ጊዜ ለማግኘት የታቀረ ተራ የማዘናጊያ ስልት ሳይሆን አይቀርም የሚል ጥርጣሬ አለኝ ወጣቱ ሉክ ንጉሳቸው ውድና ብርቅ ገጸ በረከት አሸክሞ ወደ ንግሥቲቱ የሰላም መልክተኞችን መስደዱ ከጎረቤት አገሮች በተለይም ከአቢሲኒያ ጋር ዘላቂ ሰላምና ወዳጅነትን ለመመስረት በመሻቱ እንደሆነ በማብራራት ስጋቷ ተገቢ አለመሆኑን ለማስረዳት ብዙ ጣረ ንግሥት እንደኪ ግን የወጣቱን የተስፋ ቃል በቀላሉ አምና ለመቀበል ባለመቻሏ በጥያቄ ማፋጠጡን ገፋችበት እስቲ ሌላ ጥያቄ ልጠይቅ መቼም እስክንድር ከሆነለት ዓለምን በመዳፉ ለማስገባት ታጥቆ መነሳቱን አገር ያወቀው ቃየሞቀው የአደባባይ ምስጢር ነው እንዳው ለመሆኑ ሀገራቱን ሁሉ በወረራ ለመያዝና ለማስገበር በሚያካሂደው ጦርነትና ውጊያ የገጠሙትን በሙሉ በማሸነፍ በድል ይዘልቃል ብለህ ታምናለህ የተከበርሽው ንግሥት ሆይ ይሄ ምንም አጠራጥርም ታላቁ እስክንድር ከእናቱ ማኅፀን ሲወጣ ጀምሮ ታላቅ ይሆን ዘንድ በአማልክቱ ተመርጦ የተቀባና የድልን አክሊል በራሱ ላይ የደፋ ሰው ነው እርምጃውን ምንም አይነት ምድራዊ ኃይል እንደማይገታው ላረጋግጥልሽ እወዳለሁ እያደረገ ያለውም ይህንን ጠላትም ሆነ ወዳጅ ሊያውቀው የሚገባው ነገር ቢኖር እስክንድር የምድራችን የሀያላን ሁሉ ሀያል ገዢ የመሆን ህልሙን ከግቡ ሳያደርስ ፈጽሞ ውጊያውን የማያቆም መሆኑን ነው ወጣቱ ሉክ በፍጹም የራስ መተማመን ስሜት ተናገረ ድል ምንጊዜም ከእሱ ጋር እንደሆኑ እያሞካሸህ የተናገርክለትን ጌታህን እኔ ሴቷ ከነ ነብሱ በማርከው ምን ትላለ ድንገተኛ ጥያቄ ስነዘረች ይህ ጥያቄዋ ዱብዳ የሆነበት ወጣቱ ሉክ ብቻ አልነበረም
ውይይቱን በአንክሮ ይከታተሉ የነበሩትን መኳንንትና መሳፍንቱንም ጭምር እጅግ አድርጎ ማስገረሙ አልቀረም። ወጣቱ ልክ ጆሮውን ከመጠራጠሩ የተነሳ ጥያቄውን እንድደግምለት ጠየቃት። ንጉሥህን ከነ ነፍሱ ብማርከውስ ነው ያልኩ። ወጣቱ ልክ እንደምንም ስሜቱን ተቆጣጥሮ ከተቀመጠበት መነሳት አይኖቹን ከንግስቲቱ አይኖች ላይ እንደተከለ የተከበርሽው ንግስት ሆይ እነቱን ተናግሮ የመሸበት ማደር እንደሚባለው ሳልፈራና ሳላፍር ለመጨረሻ ጊዜ እነቱን እነግርሻለሁ። ላንዳፍታ ሁሉንም ታዳሚ ባይኖቹ ገርመም አድርጎ ንግግሩን ቀጠለ። አንቺ አልሽውን ለጊዜው ልቶውና በምድር ላይ እኔ ነኝ ያለ ጀግና የጌታዬን ክንድ ለመጨበጥ እንደማይችል በመሐል ላረጋግጣለሁ። ሌላው ቀርቶ ግማሽ አማልክት የሆነውን እና በጥንካሬ ወደር ያልተገኘለትን ሄራኩለስን አማልክቱን መዳፈር አይሆንብኝና ራሱ የጦርነት አምላክ የሆነው ኤሪየስም ቢሆን የእስክንድርን ክንድ ለመጨበጥ የሚደፍሩ አይመስለኝም። በማለት ለመጀመሪያ ጊዜ ንዴት በተቀላቀለበት ስሜት ተናገረ። ተወራረዳለ ፊት ለፊት እያየችው ጠይቀች። ግርማዊት ንግስት ሆይ በሚገባ ወራረዳለሁ። ፈጽሞ ልትማርኪው እንደማትች በህይወቴም ጭምር ወራረዳለሁ። ምድርን ያንቀጠቀጠ ጀግና ያውም በሴት እጅ ተማርኮ ከማይ ራሴን በገዛ እጄ ማጥፋት መርጣል። እልህ የተናነቀው መንደሰላት። ንግስቲቱ ፍጹም በሆነ በራስ የመተማመን ስሜት አይኑን ስታየው እሱም በተመሳሳይ መንገድ አይኖቹን ሳይሰብር እንደተፋጠጡ ቆዩ። መጨረሻ የሌለው የሚመስለው በዚህ ፍጥጫቸው መሃል ንግስቲቷ በአእምሯ የሚተራመሰውንና እልቆ መሳፍርት የሌለውን ሐሳብ በዝምታ ስታወጣና ስታወርድ ከቆየች በኋላ በድንገት አፈፍ ብላ በመነሳት ታዳሚዎቹን ሳትሰናበት በጋሻ ጃግሪዎቿ እንደታጀበች ወደ ግልል ፈኛ አመፍራች። ጥቂት ቆይታ ብቻዋን ተመልሳ ከዙፋኗ ላይ ዘና ብላ በመቀመጥ እልፍኙን ከዳር ዳር ባይኖቿን አጠረች። ሁሉም በዝምታ ተውጧል። ዝምታው የፈጠረው ድባብ ትንፋሽ ያሰማል። ወዲያውም መቼም በመስተንግሯችን እንደተደስታችሁ ተስፋ አደርጋለሁ አለች አይኖቿን ከወጣቱ ልክ ላይ እንደተከለች። ግርማዊት ንግስት ሆይ በእውነቱ በተደረገልን ልባዊ መስተንግዶ እጅግ ረክተናል ተደስተናልም። እንዲህ አይነቱን የማይታመን የደስታ ጊዜ በማሳለፋችን እኔም ሆንኩ አዳራሽ ውስጥ ወደ ታደሙት የሉካም ቡድኑ አባላት በእጁ ያመለከተ አብረውኝ የመጡት ባልደረቦቼ ወሰን የሌለው ምስጋናችንን በድጋሚ ልናቀርብልሽ እንወዳለን አለ ፍጹም በሆነ ትህትና። ለነገሩ እኮ የሄሌኒክ ሰው አገራችንን የመጎብኘቱ ልማድ በእናንተ የተጀመረ አይደለም። ከጥንት ካያት ቅድማያቶቻችን ዘመን ማንስቶ ሲወርድ ሲዋረድ የመጣና የተለመደ ነው። እኛም ብንሆን በእንግዳ አቀባበል የተመሰገነ ባህል ስምና ታሪክ ያለን ህዝብ ነን። ይህንኑ እንግዳ ተቀባይነታችንን ሰዎቻችሁ ብቻ ሳይሆኑ አማልክቶቻችሁም ጭምር መስክረዋል። በተለይ አማልክቶቻችሁ በየጊዜው አገሬንና ህዝቦቼን ተራሮቹን ወንዛዙንና ሸለቆን ከማድነቅም አልፈው እንደ ሁለተኛ ሀገራቸው በመቁጠር ኖረውበታል። አነጋገሯ የለበጣ እንዳልነበር ሁኔታዋ ይመሰክራል። ንግስት ሆይ ይህንን ስለምን ትነግሪናለሽ? እኔም ሆንኩ ባልደረቦቼ የተናገርሽው በሙሉ እውነት መሆኑን እዚህ ተቀምጠን በአይናችን አይተን ያረጋገጥነው ጉዳይ አይደለም? ለእኛ መንገሩ ለቀባሪው አረዱት እንዳይሆንብኝ አለ ወጣቱ ልክ።
ይህ በርጋታና በጥሞና እየተካሄደ የነበረው ውይይት በድንገት ታወከ። በሰላማዊ መንገድ ይካሄድ የነበረው ውይይት ለጥቂት ጊዜም ቢሆን የደፈረሰው ቀደም ሲል ንግሥቷን ወደ ግልልፍኛ አጅበው ሄዱት የነበሩት የክብር ዘቦቿ ሳይታሰብ መሳፍንቱና መኳንንቱ የታደሙበትን አዳራሽ በር በርግደው መግባት እየተናገረ የነበረውን ወጣት ልዑክ ግራና ቀኝ ክንዶቹን በመያዝና ከተቀመጠበት ስፍራ አስገድደው ማስነሳት ከንግሥታቸው ዙፋን ፊት ሊያቀርቡት ሲሞክሩ በተፈጠረው ግብግብ ሳቢያ ነበር። ተረጋግታ ከተቀመጠችው ንግሥት ስንደኬ ፊት ግራና ቀኝ ክንዶቹን ተይዞ የቆመው ወጣቱ ልዑክ በሁኔታው ግራ ተጋብቷል። በዕለቱም ሆነ ቀደም ሲል በተደረገው ውይይት በዙፋን ችሎት ሊያስከስስ የሚችል የሠራው ጥፋት የተናገረው አፍላፊ ይኖር እንደሆን በሚል ለማስተዋስ ሞከረ። ጨርሶ የሚያስታውሰው አንዳች ጥፋት ሊሆን የሚችል ነገር አላገኘም። በልፍኝ ውስጥ የታደሙት የንግሥቲቱ ባለሟሎችም ሆኑ የልዑካኑ ቡድን አባላት ሲካሄድ በነበረው ውይይት ወጣቱን ልዑክ ለእስር የሚያበቃ አንዳችም ስህተት ባለማየታቸው ለጊዜው ግራ በተጋባ ስሜት ሁኔታውን ከመከታተል በስተቀር የሚሉት አልነበራቸውም። ንግሥቲቱ፣ የእኔን ሴትነት ትጠራጠራለህ? በማለት ረጭ ብሎ የቆየውን እልፍኝ እንደገና ነፍስ ዘራችበት። ግርማዊት ንግሥት ሆይ፣ ይህንንማ ማን ሊጠራጠር ይችላል? አለ ወጣቱ። ንጉሥህን ከነ ነፍሱ ልማርከው እንደምችልስ አሁንም ትጠራጠራለህ? ንግሥት ሆይ፣ ይህማ ሊሆን እንደማይችል አስቀድሜ ተናግሬያለሁ። ቃሌን አላጥፈውም። ሰማይ ዝቅ መሬት ከፍ ቢል ከዚህ አቋሜ ፍንክች የምል አይደለሁም። ፍርጥም ብሎ መለሰላት። ይህ ግትር አቋምህ መተካ የሌላትን ውድ ሕይወትን እንደሚያስከፍልህ ግን አትጠራጠር። ንግሥት ሆይ፣ አሁንም ከታላቅ አክብሮት ጋር ደግሜ ደጋግሜ ላረጋግጥልሽ ምሻው እስክንድርን ከማድረግሽ ያለ አንዳች ማንገራገር ሕይወቴን ለመስጠት ዝግጁ መሆኔ ካንቺም ምህረትን ላለመማጠን ቁርጠኛ ውሳኔም ብቻ ነው። ንግሥቲቱ በወጣቱ ልዑክ አነጋገር እልህ የተጋባች መሰለች። በክብር ዘቦቿ ግራና ቀኝ ክንዶቹን ተይዞ ፊት ለፊቷ ከቆመው ወጣት ላይ ያፈጠጡትን አይኖቿን ነቅላ በልፍኙ የታደሙትን ሁሉ ዳር እስከ ዳር ላፍታ ቃኘች። በኋላ ድምጿን ከፍ አድርጋ የተከበራችሁ የአገሬ ሹማምንትና መኳንንት በማለት ንግግሯን ጀመረች። ባለፉት ወራት ከፍተኛ የሆነ ጥንቃቄን በሚሻ አሳሳቢ የሀገራችን ጉዳይ ተጠምጄ መሰንበቴን ቢያንስ ሳትጠራጠሩ የቀራችሁ አይመስለኝም። ጉዳዩን ግልጽ ለማድረግ እነዚህ ፊቷ ወደ ቆመው ወጣትና እልፍኝ ውስጥ ወደ ታደሙት ልዑካን እያመለከተች የታላቁ እስክንድር መልእክተኞች ነን በሚል ሽፋን ሀገራችንና መንግስታችንን ለመሰለል ወደ ግዛታችን ገብተው በቤተ መንግስታችን በክብር እንግድነት ከሰነበቱት ሰዎች ጋር የተያያዘ ነው። በዛሬው ቀን ይህንን የሀገርን ደህንነት ከፍተኛ አደጋ ላይ ስለሚጥለው ጉዳይ ዝርዝር በይፋ ለማቅረብ ወስኛለሁ አለችና ንግግሯን ገታ አደረገች። የተቀሩት የልዑካን የቡድኑ አባላት የንግሥቲቱ ንግግር ዳር ዳር ታው ገብቷቸው መሸበር ጀምረዋል። እነዚህ በመካከላችን የሚገኙትና የምታያቸው ሰዎች በአመልካች ጣቷ መልእክተኞቹ ወደ ተቀመጡበት አቅጣጫ እየጠቆመች የጥፋት መልእክተኞች ናቸው። ንጉሳቸው ከእኛ ጋር ወዳጅነት ለመመስረት እንደሚፈልግ ለሀገራችንም በጎ ምኞት እንዳለው ማስመሰል ሲሰብኩን ቢሰነበቱም እውነተኛውና ድብቁ ዓላማቸው ግን እስክንድር እየተዘጋጀበት ላለው ሀገራችንን የመውረር እቅድ የሚጠቅሙ መረጃዎችን ለማሰባሰብ መሆኑን በማያጠራጥር ማስረጃ ለማረጋገጥ ችያለሁ።
ካለች በኋላ ንግግሩ አይፈጠረው ስሜት ከባለማሎቹ አገንስታ ለማንበብ ታስተውላቸው ጀመር። መኳንንቱና ሹማምንቱ በሰሙት እጅግ ተደንቀው እርስ በርስ ማሾካሾክ እንደጀመሩ ፋታ ሳሰጣቸው ንግግሯን ቀጠለች። የተወደዳችሁ የአገሬ ሰዎች፣ እዚህ ዙፋኔ ፊት ለፊት ቆሞ የምታዩት ወጣት የልዑካን ቡድን መሪ ብቻ አይደለም። እኛን ለማስከበር በመንግስታችን ላይ የተወጠነው ወረራ ተጀምሮ እስኪጨረስ ድረስ እቅዱን ያወጣ፣ የወረራውን አፈጻጸም ዝግጅት ያቀናበረ፣ ለአፈጻጸሙ መረጃዎችን ለማሰባሰብ የተሰማራውን ቡድን በድፍረት በመምራት ግዛታችን የገባ ቀንደኛ ሰላይም ጭምር ነው። ወጣቱ ልዑክ የተሰነዘረበትን ክስ ከቁባ ለመቁጠር ደረቱን ነፍቶና አንገቱን ቀና አድርጎ መቆም የንግሥቲቱ ንግግር በእርጋታ ማዳመጡን ቀጥሏል። ዳሩ ግን እነሱ ወደዚህ ለመምጣት ገና ጉዞ ከመጀመራቸው አስቀድሞ እግራቸውን ገና ከእስክንድሪያ ሳያነሱ ስለ ምስጢራዊ ተልኳቸው በቂ መረጃ እንደነበረኝና እያንዳንዷን እንቅስቃሴያቸውን በጥንቃቄ ከታተል እንደነበረ አያቁም ብቻ ሳይሆን ፍንጭ አልነበራቸውም። በዚህ የተነሳ እነሆ እጃችን ላይ ወደቁ ብላ ንግግሯ ልትቀጥል ስትል፣ ሞት ለሰላዮች፣ ሞት ለወራሪ በማለት ዙሪያውን ጋሻና ጦራቸውን አንግበው ሰይፋቸውን አገንድረው በተጠንቀቅ ቆመው የነበሩት የክብር ዘብ አባላት ቁጣቸውን በጩኸት አሰሙ። ንግሥቲቱ የክብር ዘቦቿን በዓይኗ ገርማ ንግግሯን ቀጠለች። የተወደዳችሁ የአገሬ ሰዎች፣ መቼስ ጉድ ሳይሰማ መስከረም አይጠባም እንደሚባለው የምነግራችሁን አምናችሁ ለመቀበል ትቸገሩ ይሆናል። ይህ ቢሆን አይገርምም። ምናልባት ይቺ ሴት አእምሮዋ ቢናወጥ እንጂ በጤናዋ በድንገት ተነስታ እንዲህ አትዘላብድም ትልኝም ይሆናል። ይህም ቢሆን አይገርምም። ለምን ብትሉ እኔ ራሴ መጀመሪያ እንደናንተ ለማመን ተቸግሬ ስለነበረ ነው። ለማንኛውም ይቆሙ የምታዩት ሰው ወረራውን ያቀነባበረ የጦር መሪ፣ የስለላ ከፍተኛ ባለስልጣን ብቻ አድርጋችሁ በመቁጠር እንዳትሳሳቱ። ይህ የምታዩት ወጣት አለችና ንግግሯን አንጠልጥላ በመተው ከተቀመጠችበት ተነስታ ወደ እርሱ እጅግ በጣም በመጠጋት ፊት ለፊት አተኩራ ታየው ጀመር። ወጣቱ ልዑክ የመረበሽ ስሜት የታየበት መሰለ። እንደ በፊቱ በልበ ሙሉነት የንግሥቱን ዓይኖች ለማየት የፈራ ይመስል በልፍኙ መስኮት አሻግሮ ማዶ ማዶውን ያይገባ ካፍታ በኋላ ትታው ወደ ነበረችበት ተመልሳ በመቀመጥ ንግግሯን ቀጠለች። የዛሬዋ ቀን በታሪካችን ለወደፊትም በልጅ ልጆቻችን ዘንድ ጭምር የምትታወስ ታሪካዊ ዕለት ነች። ወደ ዋናው ጉዳይ ልመልሳችሁና ጎረቤታችንና ወዳጃችን የነበረችውን ምስርን በጦር ኃይል ወሮ ያንበረከከው ለምኞቱ ዲካ የሌለው አዲሱ ገዢ ምስርን ማስገበር ብቻውን ፋይዳ እንደሌለው ገብቶታል። እውነቱን ነው። ያለ ጊዮን ወንዝ፣ ያለ አባይ የምስር አገር እንዴት ይኖራል? ሊቃውንት እንደሚሉት ምስር እኮ የአባይ ስጦታ ናት። አባይን ከምንጩ ለመቆጣጠር የአባይን መነሻ የሆነችውን አገራችንን ካልያዘ በሩቅ ምስራቅ ሊያካሂደው ላቀደው ለሚቀጥለው ዘመቻው መንደርደሪያ የምትሆነውን ግብፅን ይዞ ለማቆየት እንደሚቸገር፣ አልፎ ተርፎ ከአቴና እስከ ሮማ ያጸናውን ግዛት ከሮማ እስከ ኢየሩሳሌም እስከ ህንድ በአራቱም ማዕዘናት ዓለምን ለማስገበር ታጥቆ ለተነሳበት ህልሙ ደንቃራ እንደሚሆንበት ተረድቶታል። ስለዚህ አገራችንን ለመውረር ሲያደባ ኖረዋል። ገና ሰልፍ ሳይጀምር በዝናው ብቻ ሰራዊቱም ይረድለት
ተራሮችን ያንቀጠቅጣል እየተባለ እየተደሰኮረለት ታላቅ ውስክንድር ማለት እንግዲህ ይሄ የምታውቅ ሰው ነው ብላችሁ ታምኑኛላችሁ? አለች። በልፍኙ የታደሙት ሁሉ በሰሙት እንግዳ ዜና ክፉኛ በመደናገጥ እርስ በርስ ከመተያየት ያለፈ ደፍሮ ለመናገር አንዳቸውም አልሆነላቸውም። እጅግ በጣም ጥቂቶች የንግሥታቸውን ቃል አምነው የተቀበሉ ይመስሉም፣ አብዛኛዎቹ አእምሮዋ ትክክል መሆኑን እስከ መጠራጠር ደርሰዋል። የቀሩት ግን የሰሙትን ለማመን ተቸግረው ታዩ። ንግሥቲቱ ፍጹም በሆነ በራስ የመተማመን ስሜት ከዙፋኗ ተነስታ በቀጥታ በክብር ዘቦቿ ግራና ቀኝ ተይዞ ወደ ቆመው ወጣት ሉክ አምርታ ትኩር አድርጋ ዓይኖቹን እያየች፣ እስክንድር ሆይ የሴትን ኃያልነት አየኸው አይደለም ነው? ስትል በምጸት ጠየቀችው። ቀጥላም ማንነትህን ለመደበቅ የቱንም ያህል ብትደክምም በመጨረሻ ንቃት በነበረችው ሴት እጅ ላይ ወድቀሃል። ከእንግዲህ የኔ ምርኮኛ ነህ። በክብር ወደ አገርህ እንድሸኘ ከፈለግ ያለህ ምርጫ ማንነትህና ተልእኮህን አንድም ሳታስቀር መናገር። አሻፈረኝ ካልክ ግን አለችና ንግግሯን አንጠልጥላቶቹ መልስ የለ፣ እንቅስቃሴ የለ። እልፍኙ ጸጥ እረጭ ከማለቱ የተነሳ ከመቃብር የከበደ ጸጥታ ነገሰበት። ንግሥቲቱ ዝምታውን ለመስበር እስክንድር ሆይ የተሸነፍከው በብልሃት እንጂ ጥርስህን በነቀልክበት የሰይፍና የኮራዴ ፍልሚያ አይደለምና በሽንፈትህ ፍጹም ልታፍርበት አይገባም አለችው በፈገግታ ተሞልታ። ወጣቱ ሉክ ልበል ልተው እያለ ከራሱ ጋር ሲሟገት ቆይቶ ድንገት የተከበርሽው ንግሥት ሆይ የተናገርሽው ሁሉ እውነት ነው። ዛሬ ውበትሽን ብቻ ሳይሆን ብልህና ጥበበኛ መሆንሽንም ጭምር ተገንዝቤያለሁ። በእርግጥም ታላቁ እስክንድርን ድል አድርገሽ በምርኮ ይዘሽዋል። ሰው በሆነውና የሆነ ባለው ነገር ተገርሞ አፉን እንደከፈተ በመገረም የሚባለውን ከመስማት ያለፈ ጉጉትም ፍላጎትም አልነበረውም። ታላቁ እስክንድር ንግግሩን በመቀጠል ካሁን በኋላ እስከ ሕይወታችን ፍጻሜ በሁለታችን መሃል ጸንቶ የሚኖር ቃል ኪዳኔን አቆም ዘንድ ትፈቅጂልኛለሽ? ጠየቃት እትጌቱን። ራሷን በመነቅነቅ ፈቃደኝነቷን ገለጸችለት። ከእንግዲህ ከግብፅ በስተደቡብ ባሉት ግዛቶችና መንግሥታት ላይ ዓይኔን ላላሳርፍ ባንቺም ሆነ በግዛትሽ ላይ የሚቃጣ ጥቃትን ከጎንሽ ሆኜ ልመክት። በቅርቡ ወደ ህንድ ከማደርገው ዘመቻዬ ስመለስ አንቺን አግብቼ አብሬሽ ለመኖር ቃል ገባለሁ አለ። እስክንድር እስከ ዕለተ ሞቱ ለአቢሲኒያ ንግሥት የገባቸውን ቃል ኪዳኖች አክብሯል። ከአንዱ በቀር ያፈረሰው ተጋብቶ ለመኖር የገባውን ቃል ኪዳን ብቻ ነበር። ምክንያቱም ከዘመተበት ህንድ በሕይወት ባለመመለሱ። የአዘቦት